Genetic engineering. Genetic engineering is the process of transferring DNA from one organism into another that results in a genetic modification. ጄኔቲክ ኢንጂነሪንግ ማለት የአንድን ኦርጋኒዝም ዲኤንኤ ወስዶ ወደ ሌላ ኦርጋኒዝም መጨመር ነው እና የጂን ለውጥ ያመጣል በዛኛው ኦርጋኒዝም ላይ ማለት ነው እና the production of a transgenic organism ያው ትራንስጀኒክ ኦርጋኒዝም የሚባለው ትራንስ ጂን ወይንም አዲስ ጂን መጥቶ የገባበት ኦርጋኒዝም ትራንስጀኒክ ኦርጋኒዝም ይባላል። ስለዚህ ዲኤንኤ ከአንድ ኦርጋኒዝም ወደ ሌላ ኦርጋኒዝም ሲተላለፍ ነው ጄኔቲክ ኢንጂነሪንግ። Specific applications of genetic engineering are abundant and increasing rapidly in number. የጄኔቲክ ኢንጂነሪንግ ጥቅሞች አሁን እየጨመሩ ነው የሄዱት። ምን ላይ ይጠቅማሉ? Genetic engineering is being used in the production of pharmaceuticals መድኃኒቶችን በማዘጋጀት ላይ ወይንም መድኃኒቶችን ለማዘጋጀት ጄኔቲክ ኢንጂነሪንግን የተጠቀሙ ነው በዚህ ጊዜ። ጂን ቴራፒ የጂን ህክምና እንደማለት ነው። ያ ማለት ሰውነታችን ውስጥ ሆነው በሽታ የሚያስከትሉብንን ጂኖች በሌሎች ጂኖች መተካት እና በሽታውን ማድረግ ሊሆን ይችላል። ፎልቲ የሆኑ ጂኖችን ሪፕለስ ማድረግ ሊሆን ይችላል ወይንም ደግሞ አዲስ ጂን መጨመር ሊሆን ይችላል ሰውነታችን ውስጥ። በዚህ አማካኝነት በሽታ የሚያስከትሉ ጂኖችን መቀየር ማለት ነውና ይሄ ነው ጂን ቴራፒ የጂን ህክምና ነውና and the development of transgenic plants and animals ጂን አዲስ ጂን የተጨመረባቸው እጽዋቶች እንስሳቶችን ዲቨሎፕ ማድረግ በብዛት ጄኔቲክ ኢንጂነሪንግን እየተጠቀሙበት ያለበት ነው። animal breeding and transgenic animals and plants and disease and pest management ያው animal breeding እንስሳትን ማርባት ማዳቀል ትራንስጀኒክ የሆኑ አኒማሎች ጂን የተጨመረባቸው ሌላ ኤክስተርናል ጂን የተጨመረባቸው አኒማሎች እና ፕላንቶች ስለ በሽታ ፔስት ማኔጅመንት የተለያዩ ተባይ መከላከያዎችን እናያለን። animal breeding addresses the genetic value of livestock አሁን animal breeding ምን ላይ ነው ትኩረቱ? የከብቶችን ላይቭስቶክ ያው ከብቶች ወይ ለማዳ እንስሳት ናቸው የነሱን ጄኔቲክ ጥቅማቸውን ነው። ያ ማለት selecting for breeding animals with superior traits in growth rate አሁን የተሻለውን ባህሪ ነው የሚወሰደው። ለምሳሌ አሪፍ ስጋ ያለው ከብት ካለ አሪፍ ወተት ያለው ካለ አሪፍ ስጋ ያለው ጂን ይወሰዳል፣ አሪፍ ወተት ያለው ይወሰዳል። ሁለቱም አንድ ላይ ይዳቀልና አሪፍ ስጋና አሪፍ ወተት ያለው ይሆናል ማለት ነው። ምን ሴሌክት ማድረግ ነው። አሪፉን ባህሪ አሪፉን ትሬት ሴሌክት በማድረግ ኤግ ሊሆን ይችላል፣ ዶሮ ከሆነ ሚት ሊሆን ይችላል፣ ስጋ። ሴሌክት የምናደርገው ነገር ምንድነው? ሴሌክት እያደረግን ያለነው ነገር ምንድነው? የፈለግነው ሚልክ ነው ወይንም ውል ፕሮዳክሽን ነው፣ የጥጥ ምርት ነው። or with other desirable traits have revolutionized the livestock and አሁን እነዚህ የከብቶችን ሪቮሉሽናይዝ ያደረጉ ናቸው፣ ያሻሻሉ ናቸው። ምን የተመረጡ ትሬቶችን ወስዶ ጂናቸውን ወስዶ መጨመር የሚፈልገው ላይ በዛ አማካኝነት የተሻለ ወተት፣ የተሻለ እንቁላል፣ የተሻለ ማግኘት ተችሏል። and plant production throughout the entire world በእጽዋትም ተመሳሳይ ነገር የተሻለ ምርት የሚሰጡ እንዲሆኑ የተሻለ ምርታማነትን በማግኘት ረገድ እና animals can also be genetically modified or transgenic animals አኒማሎችም ምን ሊሆኑ ይችላሉ? ትራንስጀኒክ ሊሆኑ ወይንም ጄኔቲካሊ ጂናቸው ሞዲፋይ ሊደረግ ይችላል። ለምን? for valuable traits አሪፍ ትሬት በአሪፍ ጂን ማለት ነው። እና there are many potential applications of transgenic methodology in developing new and improved strains of livestock ያው የተለያዩ አፕሊኬሽኖች አሉ። የተሻለ ከብት የተሻለ ምርት የሚሰጥ በማርባት ሂደት practical applications of transgenic technology in livestock production include enhancing the
ፕሮሊፊሺየሲ ኤንድ ሪፕሮዳክቲቭ ፐርፎርማንስ ምርታማነትን መጨመር ነው የተለመደው በእንስሳት ላይ ወይንም በላይቭ ስቶክ በከብቶች ላይ ምርታማነትን መጨመር ነው፣ ፐርፎርማንስ መጨመር ነው፣ የሪፕሮዲዩስ የማድረግ የመራባት ፐርፎርማንስን ኢንክሪዚንግ ፊድ ዩቲላይዜሽን ኤንድ ግራውዝ ሬት የእድገት ፍጥነትን መጨመር፣ ኢምፕሩቪንግ ካርከስ ኮምፖዚሽን ስጋን መጨመር፣ ኢምፕሩቪንግ ሚልክ ፕሮዳክሽን ወተትን መጨመር፣ ሞዲፊኬሽን ኦፍ ሄር ኦር ፋይበር ጸጉርን ሞዲፋይ ማድረግ ወይንም ፋይበር ስብን ሞዲፋይ ማድረግ። ያው ጸጉር ስንል ለጸጉራቸው የሚፈለግ እንስሳ አሉ እንደ በግ ያሉ ለልብስ ምናምን ለማምረት የሚጠቅሙ እና ኤንድ ኢንክሪዚንግ ዲዚዝ ሬዚስታንት ኢን አኒማልስ እንስሳት ደግሞ በሽታን ተቋቋሚ እንዲሆኑ። እነዚህ ሁሉ ምንድን ናቸው? የተሻለውን ጂን አምጥቶ በመተካት የሚመጡ ነገሮች ናቸው። በሽታ ተከላካይ እንስሳ እንዲሆን ከፈለግን በሽታ ተከላካይ ከሆነ እንስሳ ያንን አሪፉን ጂን እንወስዳለን። አሪፍ በሽታ መቋቋም ከሚችሉ እንስሳ ማለት ነው። ከዛ አምጥተን እንጨምራለን፣ ትራንስጄኒክ ይሆናል። The development of transgenic farm animals will allow more flexibility in the direct genetic manipulation of livestock. ያው በከብቶች ላይ ትራንስጄኒክ ወይንም ጂንን አምጥቶ መጨመር በተለይ በፋርም አኒማሎች ላይ በግብርና እንስሳት ላይ የተለመደ ነው። አሪፍ ውጤትም እያስገኘ ነው። ጂን ትራንስፈር is a relatively rapid way of altering the genome of domestic livestock. ያው ጂን ትራንስፈር ስንል ያው ጂንን ማስተላለፍ ነው። ምን ማድረግ ነው? የእንስሳቱን ጂኖም ወይንም መጀመሪያ የነበረውን ጂን አልተር ማድረግ መቀየር ነው። በሱ ቦታ መተካት ነው። እዚህ ጋር በምናይበት ጊዜ ባዮቴክኖሎጂ improves the quality of breeds የእንስሳትን ኳሊቲ የጨመረ ነው። ለምሳሌ ይሄ የቦረና በሬ ነው። ወፍረቱ ስጋው ምናምን ሲታይ እዚህ ጋር ደግሞ ወተት ያላቸው እንስሳት አሉ። የተሻለ ባህሪ ያላቸውን ለማግኘት በጄኔቲክ ኢንጂነሪንግ እንሰራለን። ሌላው ቲሹ ካልቸር ነው። እንደ ችግኝ ማፍላት እጽ ማፍላት አይነት ነገር ነው። plants can be propagated quickly and in large quantity by tissue culture technique. ቲሹ ካልቸር ማለት በቀላሉ የሆነ እጽዋት የሆነ ቲሹ ይወሰዳል ይቆረጥና እሱን እንደዚህ በአጋር ቲሹ ሳምፕል ስክራብ ፍሮም ፓረንት ፕላንት ከፕላንቱ አጋር ላይ ምን ይጨመራል? ያ ቲሹ ይጨመራል ማለት ነው። ያ ቲሹ ሲጨመር እዛ አጋር ላይ ይበቅላል። ያንን የበቀለውን ፕላንትሌትስ ይባላሉ። የበቀሉት ፕላንትሌቶችን ኮምፖስት ላይ ወይንም ፍግ ላይ ብስባሽ ላይ እንዲያድጉ እንዲበቅሉ ማድረግ ነው። ችግኝ እንዲፈላ ማድረግ ነው። እና ቲሹ ካልቸር ቲሹዎችን በአርቲፊሻል ኢንቫይሮንመንት አሁን የፍጉ ወይንም ኮምፖስቱ አርቲፊሻል ኢንቫይሮንመንት ነው። በአርቲፊሻል ኢንቫይሮንመንት ፕላንቶች እንዲበቅሉ ማድረግ ነው። ስለዚህ ቲሹ ካልቸር a method of biological research in which fragments of tissue from animal or plant are transferred to artificial environment in which they can continue to survive and function. ከእጽዋት ሊሆን ይችላል፣ እንስሳትንም ሊደረግ ይችላል። እንደ ባክቴሪያ ምናምን ካልቸር ይደረጋሉ እና ተወስዶ ቲሹዋቸው ተወስዶ አርቲፊሻል ኢንቫይሮንመንት ለነሱ ለማደግ ምቹ በሚሆን ኢንቫይሮንመንት ላይ ሰርቫይቭ እንዲያደርጉ ፋንክሽን እንዲያድጉ ማድረግ ነው። The cultured tissue may consist of a single cell, a population of cells, or a whole or part of an organ. አሁን ያ ቲሹ በምንልበት ጊዜ ምን ሊሆን ይችላል? ሲንግል ሴል ሊሆን ይችላል፣ ወይንም የሴሎች ስብስብ ሊሆን ይችላል፣ ወይንም ኦርጋንም ሊሆን ይችላል። Plants produced in large amount using this technique include palm trees. አሁን እጽዋትን ስናይ በዚህ አይነት መንገድ በብዛት ማምረት የምንችላቸው በቲሹ ካልቸር ፓልም ትሪ የዘንባባ ዛፍ፣ ኦርኪድስ የአበባ አይነት ነው፣ ባናናስ፣ ሙዝ፣ ካሮት እነዚህ በቲሹ ካልቸር ማሳደግ ይቻላል። Using this technology, large quantity of food with desired quality can be produced in
reasonably little area በዚህ በቲሹ ካልቸር ከፍተኛ መጠን ያለው ምግብ በትንሽ ቦታ በተፈለገ ኳሊቲ በሚፈለገው ኳሊቲ እና በትንሽ ቦታ ማሳደግ ይቻላል። Therefore, tissue culture is seen as an important biotechnology for developing countries for the production of disease-free, high-quality planting material. ያው ይሄ ቲሹ ካልቸር በተለይ በማደግ ላይ ላሉ ሀገራት ከበሽታ ንጹህ የሆነ እና ከፍተኛ ኳሊቲ ያላቸውን እጽዋት and the rapid production of many uniform plants ተመሳሳይ የሆኑ እጽዋቶችን በፍጥነት ብዙ ተመሳሳይ የሆኑ እጽዋቶችን ለማምረት ያስችላል። ሌላው health and well-being እና ጤንነት ደህንነት human drugs such as an insulin for diabetics, growth hormone for individuals with pituitary dwarfism, and tissue plasminogen activator for heart attack victims, as well as animal drugs like growth hormones, bovine or porcine somatotropin are being produced by the fermentation of transgenic bacteria that have received the appropriate gene from human, cow, pig. እና አሁን የሰው መድኃኒቶች ለምሳሌ ኢንሱሊን ለስኳር በሽተኞች በጣም ወሳኝ ነው እና ኢንሱሊን በሰውነታችን ውስጥ ምግብን ወደ ኢነርጂ እንዲቀየር የሚያደርግ እንዲሁም በተለይ ደግሞ ዋናው ስራው ሹገርን የብለድ ሹገርን የሰውነታችንን የስኳር መጠን የሚቆጣጠር ነው ኢንሱሊን እና ዲያቤቲስ የሚባል በሽታ ካለብን የስኳር በሽታ ካለብን የኢንሱሊን መጠኑ ሰውነታችን ውስጥ አንሶ ነው ወይንም ኢንሱሊን መመረት አቁሞ ነው ማለት ነው እና ከሰውነታችን ኢንሱሊንን የሚያመርተው ፓንክሪያስ ወይንም ጣፊያችን ነው እና ጣፊያችን በቂ ኢንሱሊን ማምረት ሲያቆም የስኳር በሽታ አለ ይባላል። ስለዚህ ያንን ኢንሱሊን የሚተካ በመርፌ ወይንም በተለያዩ ነገሮች ድራግ ይወሰዳልና የኢንሱሊን ስለዚህ ምን ያደርገናል የዛን የሰውነታችንን ኢንሱሊን ቦታ ይተካል ማለት ነው። እንዲሁም ግሮዝ ሆርሞን የእድገት ሆርሞን አለ ፒቱይተሪ ድዋርፊዝም ላለባቸው ወይንም እጥረት አጭር ለሚሆኑ ሰዎች የሚሰጥ ነው ግሮዝ ሆርሞን። ቲሹ ፕላስሚኖጂን አክቲቬተር ፎር ሃርት አታክ የልብ በሽታ ደግሞ የሚሰጥ አለ ፕላስሚኖጂን አክቲቬተር የሚባል እንዲሁም አስዌላስ አኒማል ድራግስ የእንስሳት መድኃኒቶችም ደግሞ አሉ ግሮዝ ሆርሞን ለእንስሳት የእድገት ሆርሞን የሚሰጡ እንደ ቦቫይን እንደ ፖርሲን ሴማቶትሮፒን የሚባሉ እነዚህ ከምንድን ነው ፕሮዲዩስድ የሚሆኑት? እነዚህ ፕሮዲዩስድ የሚሆኑት ከባክቴሪያ ነው። ትራንስጄኒክ ባክቴሪያ ላይ የተፈለገው ጂን ይጨመርና ለምሳሌ ባክቴሪያ ላይ ኢንሱሊንን የሚያመርት ጂን ከተጨመረ ያ ባክቴሪያ ኢንሱሊንን ማምረት ይጀምራል ማለት ነው። ስለዚህ በዛ ባክቴሪያ አማካኝነት ለሰውነታችን የሚሆን አገኘን ኢንሱሊንን ፓንክሪያሳችንን የሚተካ አያችኋ። ስለዚህ ትራንስጄኒክ ባክቴሪያ በመጠቀም ያ ማለት that have received appropriate gene from ያ ባክቴሪያው ጂኑን ከየት ነው የሚወስደው? ከሂውማን ሊሆን ይችላል ከሰው ወይንም ከካው ከእንስሳ ከፒግ ከአሳማ ከከብት ከላም ሊሆን ይችላል በመውሰድ በትራንስጄኒክ ባክቴሪያ የሰውን ጤንነት የእንስሳትን ጤንነት መስራት ይቻላል። ድራጎችን መድኃኒቶችን መስራት ይቻላል። the manufacture of antibiotics ቀጥታ ትርጉሙ ጸረ ባክቴሪያ ማለት ነው። አንቲባዮቲክስን ማምረት እንዴት ነው? when microorganisms are used for production of antibiotics it is not their fermentation products that are wanted but complex organic compounds called antibiotics that they synthesize አሁን ከማይክሮ ኦርጋኒዝሞች ነው የሚሰራው አንቲባዮቲክስ ራሱ ከጥቃቅን ተዋሲያን ማለት ነው። ማይክሮ ኦርጋኒዝም ስንል ከነሱ አንቲባዮቲክስ ሲሰራ አሁን እነሱ ምንድነው የፈርመንቴሽን ፕሮዳክት አላቸው አይደል? ያ አይደለም የሚፈልገው ለአንቲባዮቲክስ ግን እነሱ ፕሮዲዩስ የሚያደርጉት ኦርጋኒክ ኮምፓውንድ ኮልድ ምን የተባለ አንቲባዮቲክስ
እነሱ የሚያዘጋጁት ያን ነው የምንፈልገው ከማይክሮ ኦርጋኒዝሞቹ። most of the antibiotics we use come from bacteria or fungi that live in the soil አብዛኛው እነዚህ መድኃኒቶች የጸረ ባክቴሪያ መድኃኒቶች የሚሰሩት ከራሱ ከባክቴሪያ ወይንም ከፈንጋይ ነው አፈር ውስጥ ከሚኖሩ ማለት ነው። the function of the antibiotics in this situation is not clear አሁን አንቲባዮቲክሱ ምን እንደሚያደርግ ፋንክሽኑ ብዙም ክሊር አይደለም፣ ግልጽ የሆነ ነገር የለም። ምንድነው የሚያደርጉት አንቲባዮቲክሶቹ? ምንድነው ባክቴሪያን ጸረ ባክቴሪያው መድኃኒቱ ምንድነው የሚያደርገው የሚሰራው ኤግዛክትሊ የሚለው ነገር አልታወቀም። እና one theory suggests that the chemicals help to suppress competition for limited food resources ግን አንድ ቲዮሪ ያሳየው ምንድነው ኮምፒቲሽንን ነው ለምግብ ያላቸውን ውድድር ሰፕረስ በማድረግ ወይንም በመጨቆን ነው ማለት ነው። ግን ይሄ ቲዮሪም ብዙም ሰፖርት የሚያደርግ ኤቪደንስ አልተገኘለትም። one of the most prolific sources of antibiotics is እንግዲህ እነዚህ ስሞች አስቲኖማይሲትስ ከአንቲባዮቲክ ምንጮች መሃል አንቲባዮቲክ ከሚሰራባቸው ባክቴሪያዎች መሃል ዋነኛው አስቲኖማይሲትስ እና these are filamentous bacteria that resemble microscopic mold antibiotic attack bacteria these are filamentous bacteria that resemble microscopic mold fungi ይሄ ምን የሚመስል ነው ፋይላመንተስ የሆነ እንደ ፈንጋይ አይነት ፋይላመንትስ ያሉበት ያው ፋይላመንት በመነልበት ጊዜ እንደዚህ ከጎን እንደዚህ ያሉበት ማለት ነው እና ከሙልድ ፈንጋይ ጋር ተመሳሳይነት ያለው ባክቴሪያ ነው ይሄ አሲቲኖማይሲትስ የሚባለው እና ፈንጋዩም አሲቲኖማይሲት ስትሬፕቶማይሲስ የሚባል ፈንጋይ ጋር ተመሳሳይነት አለው እና ይሄም produces the antibiotic streptomycin የሚባለውን አንቲባዮቲክ ለማምረት የሚጠቅም ነው ይሄ ፈንጋይ አሲቲኖማይሲት ስትሬፕቶማይሲስ የሚባለው። perhaps the best known antibiotic is penicillin በጣም የሚታወቀው አንቲባዮቲክ ፔንሲሊን ነው which is produced by the mold fungus penicillium ከሚባል ፈንገስ የተሰራ ነው and was discovered by Sir Alexander Fleming ነው ይሄንን ፔንሲሊንን የሰራው በ1928 penicillin is still an important antibiotic but it is produced by mutant forms of a different species of penicillium from that studied by Fleming penicillin still important ነው still ጠቃሚ ነው ግን የሚሰራው ያኔ ፍሌሚንግ ከሰራው ፈንጋይ ሳይሆን የሱ ሙታንት የሆኑ ወይንም ሙቼት ያደረጉ ባክቴሪያ ማለት ፈንጋይ ፔንሲሊየም ነው ዲፈረንት ስፔሺስ ዝርያው የተለያየ ነው ፍሌሚንግ እንትን ካረገው ፈንጋይ ማለት ነው the different mutant forms of the fungus produce different types of penicillin እና የተለያዩ አይነት ፈንገሶች የተለያየ አይነት ፔንሲሊንን ነው የሚያመርቱት ወይንም የሚሰጡት the penicillin types are chemically altered in the laboratory to make them more effective and to tailor them for use with different diseases እና ያ ፔንሲሊን ይወሰድና ምን ይደረጋል በላቦራቶሪ አልተር ይደረጋል የፔንሲሊን አይነቱ ማለት ነው አልተር ተደርጎ ተቀይሮ በሚያመች መልኩ ኢፌክቲቭ በሆነ መልኩ ወይንም አሪፍ ውጤታማ በሆነ መልኩ ይሰራል ማለት ነው ለምን የተለያዩ በሽታዎችን ለመቋቋም እንዲያስችል ከነዚህ አምፒሲሊን ሜቲሲሊን ኤንድ ኦክሳሲሊን ኤግዛምፕሎች ናቸው ከፔንሲሊን አልተር ተደርጎ ከሚሰሩ መድኃኒቶች የሚጠቀሱ ናቸው እና የፈርመንተር used for producing penicillin ለማምረት የሚጠቅም ፈርመንተር ነው እዚህ ጋር የምናየው ያው ከፈንገስ ምን ከሚባል ፈንገስ ነው ፔንሲሊየም ከሚባል ፈንገስ የተሰራ ነው penicillin some vaccines are also adaptable to mass production through fermentation
አንዳንድ ክትባቶችም እንደዚህ በፈርመንቴሽን በማብላላት የሚሰሩ አሉ። ቫክሲንስ ፎር ቦርዴቴላ ፐርቱሲስ ለነዚህ ባክቴሪያዎች የሚሆኑ ቫክሲኖች፣ ሳልሞኔላ ታይፎይድ የሚያስከትል ነው ይሄ ለታይፎይድ ማለት ነው። ቫይብሮ ኮሌሬ ኮሌራ የሚያስከትል ለነዚህ ባክቴሪያዎች፣ ማይኮባክቴሪየም ቱበርኩሎሲስ ቲቢ የሚያስከትል የቲቢ በሽታን የሚያስከትል ባክቴሪያ ነው። አር ፕሮዲውስድ ኢን ላርጅ ባች ካልቸርስ ስለዚህ የነዚህ ክትባት የነዚህ ቫክሲን በላርጅ ባች ካልቸር በሰፊው ካልቸር ተደርጎ ባክቴሪያ ያው ካልቸር ምን እንደሆነ አይተናል። እንዲያድግ ማድረግ ነው አይደል? ባክቴሪያ ወይንም የሆነ ኦርጋኒዝም እንዲያድግ ማድረግ ነው። በዛ ነው የሚዘጋጀው። ሌላ ኮርኔ ባክቴሪየም ዳይፕትሪያ ኤንድ ክሎስትሪዲየም ቴታኒ አር ፕሮፓጌትድ ፎር ዘ ሲንተሲስ ኦፍ ዜር ቶክሲንስ ፍሮም ዊች ቶክሶይድስ ፎር ዘ ዲቲ ቫክሲንስ አር ፕሪፔርድ። አሁን እነዚህ ባክቴሪያዎች የራሳቸውን ቶክሲን ወይንም ለራሳቸው መርዝ የሆነ ነገር ለማምረት ራሳቸውን እንጠቀማለን። አሁን ቴታኒ የምንለው ቴታኖስን የሚያስከትለው ባክቴሪያ ነው። ይሄ ኮርኒ ባክቴሪየም ዳይፔትሪያ የሚባል የጉሮሮ በሽታን የሚያስከትል ነው። ያንን የሚከላከል ከራሳቸው ይሰራል ማለት ነው ቫክሲኑ ወይንም ክትባቱ። ሌላ ባዮሴንሰርስ የሚል ደግሞ አለ። ምንድነው? a rapidly developing area of biotechnology arousing intense international scientific interest is that of biosensor production የባዮሴንሰር መመረት አሁን እያደገ ያለ የባዮቴክኖሎጂ ፊልድ ነው። እያደገ ያለ በጣም ሳይንቲፊክ ኢንተረስት ፍላጎትም እያደገ እያሳየ ያለ ፊልድ ነው። ባዮሴንሰር ፕሮዳክሽን ባዮሴንሰሮችን ማምረት። ምንድነው ባዮሴንሰር? Biosensors are being developed to measure specific components in beer to monitor pollutants በተለያዩ ነገሮች ላይ የሆኑ ስፔሲፊክ የሆኑ ኮምፖነንቶችን ሜዠር የሚያደርጉ ናቸው። ለምሳሌ በምግብ ላይ ሊሆን ይችላል፣ በቢራ ላይ፣ በተለያዩ ነገሮች። ለምሳሌ የግሉኮስ መጠንን ዲቴክት የሚያደርጉ በሆነ ነገር ላይ በምግብ ሊሆን ይችላል፣ በዱቄቶች፣ በማንኛውም ነገር፣ በቢራዎች የአሴቲክ አሲድን መጠን፣ የግሉታሚክ መጠንን እና የተለያዩ ዲኤንኤ መጠንን፣ ቫይታሚን መጠንን፣ የአሲድ መጠንን፣ የኒኮቲኒክ አሲድ፣ የቪታሚኖችን፣ የተለያዩ የማዕድናትን መጠን ሜዠር ለማድረግ የሚጠቅም ነው። ባዮሴንሰር ሴንስ ያደርጋል ማለት ነው በተገጠመለት ነገር። እና ሌላ ለምን ይጠቅማል? አሁን እየተሰሩ ያሉ ባዮሴንሰር ምን ለማድረግ ዲቴክት ለማድረግ የተለያዩ ፓቶጂኖችን በሽታ አስከታይ ተዋሲያን እንዳሉ ሄርቢሳይዶች፣ አረሞችን ዲቴክት ለማድረግ ቶክሲንስ፣ መርዛማ የሆኑ ነገሮችን፣ ፕሮቲኖችን፣ ዲኤንኤዎችን ዲቴክት ለማድረግ የሚጠቅሙ ባዮሴንሰሮች እየተሰሩ ነው። One of the most interesting recent developments using this approach is a handheld aflatoxin detection system for use in monitoring food quality. የምግብ ኳሊቲን ሜዠር ለማድረግ በእጅ የሚያዝ አፍላቶክሲንን ወይንም አፍላቶክሲን ማለት ምግቦችን እንደዚህ የሚያበላሽ ማለት ነው። አፍላቶክሲን በዋናነት በፈንጋይ የሚመረ ፕሮዲዩስድ የሚሆን ነገር ነው። በተለይ አግሪካልቸራል ክሮፕስ ላይ የግብርና ምርቶች ላይ እንደ ፒናት እንደ በቆሎ ምናምን ባሉ ነገሮች ላይ እንትን የሚል ነውና ያ ነገር መኖር አለመኖሩን ዲቴክት የሚያደርግ ነው። ይሄ በእጅ ተይዞ ዲቴክት የሚያደርግ አፍላቶክሲን ሃንድል አፍላቶክሲን ዲቴክሽን ሲስተም የምግብን ኳሊቲ ሞኒተር ለማድረግ ይጠቅማል ማለት ነው። ስለዚህ ሌላ ባዮሴንሰሮች የግሉኮስ መጠንን ሜዠር ያደርጋሉ ብለናል። ለምሳሌ መድኃኒቶች በሚሰራበት ዘመናዊ መድኃኒት በሚሰራበት ጊዜ ምን ያህል መጠን አለ ግሉኮስ፣ ምን ያህል መጠን አለ የሚፈለገው ነገር። ስለዚህ ያ ሜዠር እየተደረገ ነው የሚሰራው። ስለዚህ ባዮሴንሰሮች በጣም ጠቃሚ ናቸው። ራፒድሊ ዴቨሎፕ እያደረገ ያለ ኤሪያ ነው ባዮ ሴንሰር ፕሮዳክሽን ማለት ነው።
ፎረንሲክ ሳይንስ forensic biologists inspect crime scenes to examine potential sources of evidence using blood, saliva, and hair, and then they analyze the specimens in a laboratory, focusing on DNA analysis. አሁን ፎሬንሲክ ባዮሎጂስቶች ምንድነው የሚያደርጉት? ከወንጀል ምርመራ ጋር የተያያዘ ነው። ይሄ የተለያዩ ክራይም ሲኖች ይኖራሉ። የወንጀል ሲን የሚፈጸሙ ወንጀሎች ይኖራሉና ያን ነገር ከደም ወይንም ከሳሌቫ ከምራቅ ሊሆን ይችላል፣ ከጸጉር ወንጀሉ የተፈጸመበት ቦታ ላይ ያንን ነገር ምናልባት ደም ካለ ማንኛውም ፈሳሽ እንደዚሁም ጸጉር የጣት አሻራ ካለ ያንን በመውሰድ ላብራቶሪ ላይ አናላይዝ ያደርጋሉ ማለት ነው ያንን የወሰዱትን። አዲሽናሊ ፊንገር ፕሪንትስ እንዳልኳችሁ ለምሳሌ እዚህ ስዕል ላይ አሁን ፎሬንሲክ ሳምፕል አለ። ሳምፕሉ ይወሰዳል። የተለያዩ ክሮሞዞሞች ናቸው እነዚህ 3 pairs of chromosomes ናቸው እዚህ ጋር ያሉት። ምናልባት የተገደለ ሰው ከሆነ የተገደለበት መሳሪያ ላይ የጣት አሻራ ሊኖር ይችላል፣ ቢላዋው ላይ ወይንም በር ላይ፣ የተለያዩ ፊልሞች ላይ አይታችሁ ከሆነ ማለት ነው። እና ያ ወንጀለኛ የነካበት ቦታ ሁሉ አሻራው ይቀመጣል። ስለዚህ ከዛ ላይ የጣት አሻራውን ሊሆን ይችላል ምን ዲኤንኤው ምርመራ ይደረጋል ማለት ነው። ይሄውን ከወንጀል ቦታ የተገኘው ሳምፕል ነው። ከዛ ተጠርጣሪዎች ይኖራሉ። ተጠርጣሪዎች ኢንዲቪጁዋል ሲ ያለ ቢ ያለ ኤ ያለ። የተጠርጣሪዎች ደግሞ ይታያል፣ ይወሰዳል፣ የነሱ ዲኤንኤያቸው ይወሰዳል። አሁን ከሶስቱ የሚመሳሰለው ከዚህ ከሳምፕሉ ጋር የሚመሳሰለው ማን ነው? ቢን ተመልከቱ። ቀዩ ያለበትን ተመልከቱ፣ አረንጓዴ ያለበትን ተመልከቱ፣ ሰማያዊ ያለበትን ተመልከቱ። ወይንም በዚህ በላይን ሲቀመጥ ኤ ይሄን ይመስላል፣ ቢ ይሄን ይመስላል፣ ሲ ይሄን ይመስላል። ፎረንሲክ ውጤቱ ደግሞ እዚህ ጋር አለ። ስለዚህ ከዚህ ከፎረንሲክ ውጤቱ ጋር የሚመሳሰለው የትኛው ነው? ከሶስቱ ይሄኛው ነው፣ ቢ ላይ ያለው ነው። ይሄው ቀዩ ያለበት በዛው መስመር በዛው መስመር በዛው መስመር። ስለዚህ ወንጀለኛው ማን እንደሆነ ይታወቃል፣ ቢ እንደሆነ ይታወቃል። ስለዚህ ፊንገር ፕሪንቶች also important to investigate crime and determine the paternity case of a child. የጣት አሻራ ወላጅንም አንድ ወላጅ የዛ ልጅ አባት መሆኑን ቼክ ለማድረግም ወላጅ መሆኑን ቼክ ለማድረግም ይጠቅማል። ምክንያቱም አንድ ሰው ያለው የጣት አሻራ በህይወቱ ዘመን ሁሉ አይለወጥም። በህይወቱ ዘመን ሁሉ የሆነ የተቀያየረ መሄድ ነገር አይደለም። ሌላው አንድ ሰው ያለው የጣት አሻራ ከሌላው ሰው ይለያያል፣ አይመሳሰልም በአለም ላይ ያሉ ሰዎች በሙሉ ማለት ነውና this is because individual has unique fingerprints. ለምንድነው አባትን ወላጅን ከልጅ ልጅ የዛ ወላጅ መሆኑን ቼክ ለማድረግ የሚጠቅመው? ፊንገርፕሪንቱ ምንድነው ዩኒክ የሆነ ስላለው do not change throughout life, throughout entire life በእድሜው ዘመኑ ሁሉ አይለወጥም ፊንገርፕሪንቱ። ስለዚህ based on their investigations forensic biologists write up their findings in technical reports and are called up to testify in court. ያንን ካገኙ በኋላ በላብራቶሪ ምርመራቸው ያገኙትን ውጤት ለፍርድ ቤት ያቀርባሉ ባዮሎጂስቶች፣ ፎረንሲክ ባዮሎጂስቶች። Finally, this data is used to investigate the related transgression and then these facts are put forward in court that quite helpful in order to castigate criminals. ስለዚህ ወንጀለኛውን ለመለየት ይሄ ምርመራው በጣም ወሳኝ ነው ማለት ነው። These days, bioinformatics is widely acceptable in the field of forensic science. ያው ባዮኢንፎርማቲክስ የሚባለው በዚህ ዘመን በጣም ተመራጩ ነው በፎረንሲክ ሳይንሱ ላይ። ለምን? with the help of computational tools. አሁን ባዮኢንፎርማቲክስ ስንል የኮምፒውተር ቱሎችንም አንድ ላይ አድርጎ ስለሚያስኬድ ማለት ነው። እና it has become quite easier and reliable to gather evidence regarding a particular crime scene. የሆነ የወንጀል
የተፈጸመ ወንጀል ካለ ይሄንን በመጠቀም ባዮኢንፎርማቲክስን በመጠቀም በቀላሉ ወንጀለኛውን መለየት ተችሏል። ለምን ጀስት አሁን ኢንዲቪጁዋሎችን ሄዶ መጥራትም አያስፈልግም። አሁን በዘመነው ዓለም በምናይበት ጊዜ እያንዳንዱ ሰው የተመዘገበ ነው። እያንዳንዱ ሰው ሲመዘገብ የጣት አሻራውም ይወሰዳል። ስለዚህ እያንዳንዱ ሰው ስሙ አለ፣ የአባቱ የተወለደበት ጊዜ በኮምፒውተር ውስጥ የጣት አሻራው ሙሉ ነገር አለ። ሶ ምንድነው ማድረግ ያለብን? ወንጀለኛን ሰውን እየሄድን መፈለግም ሳይጠበቅ እዛ ወንጀሉ የተፈጸመበት አካባቢ ያለውን ዲኤንኤ ከተወሰደ በኋላ ከዛ ያንን ዲኤንኤ ወደ ምን ማስገባት? ወደ ኮምፒውተር ማስገባት። ለምን? እዛ ኮምፒውተር ውስጥ ያሉ የሀገሪቷ ዜጎች ሁሉ ላይ ቼክ ያደርጋል ማለት ነው። ስለዚህ ቼክ ሲያደርግ ኮምፒውተሩ ፈልጎ ማን ወንጀለኛ እንደሆነ ያ ዲኤንኤው ከማን ጋር እንደሚመሳሰል ቼክ አድርጎ ተጠርጣሪ መጠየቅ ሳያስፈልገንም ማግኘት እንችላለን። ያው ተጠርጣሪ ካለ የተጠርጣሪዎችን ነው የምንገምተው። ግን አሁን ተጠርጣሪ ማግኘት በማንችልበት ሁኔታ ከሆነ ጀስት ኮምፒውተር ውስጥ በማስገባት የሚመሳሰለውን ማግኘት ነውና አሁን ቀለል ብሏል በባዮ ኢንፎርማቲክሱ ማለት ነው፣ ኮምፒውተርን ስለሚጨምር እና when examining the variability at 510 different variable number of tandem repeats FVNTR loci, the odds that two random individuals would share the same genetic pattern by chance can be approximately 1 in 1 billion. አሁን ቼክ በሚደረግበት ጊዜ ይሄ VNTR ሎኪ ይባላል ወይንም variable number of tandem repeat። አሁን እንደዚህ የአንደኛው ሰው እንዲህ ከሆነ የሁለተኛው ሰው እንደዚህ የሁለት ሰዎች በአለማችን ላይ የሁለት ሰዎች ኤግዛክትሊ ተመሳሳይ የመሆን እድሉ 1 ከ10 ቢሊዮን ነው። ወይንም ከ10 ቢሊዮን አንድ ሰው ነው ከኔ ጋር ተመሳሳይ ፊንገርፕሪንት ወይንም ተመሳሳይ VNTR ሎኪ ሊኖረው የሚችለው ተመሳሳይ ኤግዛክትሊ ተመሳሳይ ሊሆን የሚችል ያው 1 in 10 ቢሊዮን ማለት እንግዲህ 10 ቢሊዮን የዓለማችን ህዝብ ራሱ 10 ቢሊዮን አልደረሰም። ሶ ምናልባት በቃ በጣም ሬር ነው የኔ ዩኒክ ነው። ይሄ ቼክ በሚደረግበት ጊዜ የኔ ዩኒክ ላይኖች ናቸው ያሉት፣ ከማንም ጋር አይመሳሰል። ቢመሳሰል እንኳን ምናልባት በ10 ቢሊዮን አንድ ሰው እሱ ምናልባት ነውና ለዛ ነው አሁን አስተማማኝ የሆነው ይሄ። እዚህ ጋርም በተመሳሳይ ጄል ኤሌክትሮፎሬሲስን በመጠቀም አሁን ዲኤንኤ ኦፍ ቪክቲም ይሄ ዲኤንኤያቸው ነው። አሁን ይሄ የልጅ ዲኤንኤ ነው። የዚህ ልጅ አባት የትኛው ነው? ከዚህኛውና ከዚህኛው ተመሳሳይነት ያለው በዛ መስመር ይሄ ያው ስለዚህ መስመሩ ተመሳሳይ ከሆነ የዚህ ፋዘር ሰስፔክት ቱ ነው ማለት ነው። ሶ በዲኤንኤ የልጅ አባትን ማወቅ ይቻላል።